2014 ዓመተ ምህረት የክረምት ተማሪዎች የክረምት ኮርስ ተማሪዎች ቤተሰቦች እና ተማሪዎቻችን እንደዚሁም የኪነ ጥበብ አፍቃሪዎች እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። የቴስ ኤግዚቢሽን ልጆቻችሁ በሁለት ወር ውስጥ ሰልጥነው ያመጡትን ውጤት ነው። በሁለት ወር ውስጥ ጥሩ ውጤት ስላመጡ የልጆቻችሁን ኤግዚቢሽን ገብታችሁ ተያይዘን እጠይቃለሁ። እንኳን ደህና መጣችሁ። እንኳን አብሮ አበቃ። ይችኛዋን ያልከኛ እዛ ጋር ቆይ ያለችዋ ያችን አይደል ያልከኛ? ያምራሉ። በመስመሮች ለልምምድ ነው። ይሄ የውስጠኛው ክፍል ነው። ልጆች ነው የሰሩት እያሉን እነዚህ የመጀመሪያው ክፍል እንደዚህ ያሳዩዋል። እንወጣለን። እነዚህ ልጆች እንዳለ ክረምት ኮርስ ወሰዱ ልጆች ናቸው። ሁለተኛውን ክፍል ቀኝ መስመር እነዚህ ያምራሉ። በጣም ሜተር ከለር ናቸዋል። ስ እነዚህ ልጆች ነው የሰሩታ። እኔ አልወጡኝ። እኔ መደበኛ ስሩን እቀጥላለሁ መስከረም ላይ ማለት ነው። እዛ ተውጣም ማለት ነው። በጣም የሚያምሩታ ጎበዝ ጎበዝ ናቸው። ስለዚህ ልክ ያ እንደ ሙዚቃ ሰፊ ነው። ብዙ ድምፆች አሉት፣ ብዙ ሂደቶች አሉት ማለት ነው። ይሄ ግን ሂደቱ አጭር ሆኖ ሰዎች በቀላሉ ቶሎ አይምሮ ውስጥ እንዲገባና እንዲያዝ ቶሎ መልዕክት እንዲያስተላልፍ በዚህ አይነት መንገድ እንጠቀም። ያኛው ግን ፋይን አርት ስለሆነ የተሳካለ ጥበብ ስለሆነ ለረጅም ጊዜ ቀስ ብለን የምናስተውለው ነው ማለት ነው። ልዩነታቸው ይሄ ነው። እርሳስ ግን ዞሮ ዞሮ ለማንኛውም ትምህርት መሰረት አይደለም። እና ለአንድ ማህበረሰብ እድገት በጣም አስፈላጊ ነገር ነው። ማንኛውም ሰው መማር ያለበት የእኛ ሀገር ችግር ነው እንጂ
በትምህርት ካሪኩለም ውስጥ መጀመሪያ ጀምሮ እናንተ ግን ልጆቻችሁን ተረድታችሁ ስላን ምናምን በዚሁ አጋጣሚ አደንቃችኋል። አስፈላጊ ኃላፊነታችሁን ተወጣችኋል። ብዙ ሰው ሲባል በቃ በግዳ ላይ ተሰቅሎ የሚጠይቅ ብቻ ነገር አይደለም። አመለካከታችሁና አስተሳሰባችሁ የምናሰፋበት ነው ማንኛውም። ስለዚህ እዚህ በተለያየ ጊዜ የተለያየ መሰሯቸው ናቸው። አሁን እዚህ ለሚታያቸው የፊት ምስል በራሳቸው ዘንቹ ያለ ካሜራ የቴክኖሎጂ ከተና እርስ በርስ የሰሯቸው ሰዎች ናቸው እንጂ ካሜራም ሌላ ቴክኖሎጂ ምናምን እንዲጠቀሙ አንፈልግም። በራሳቸው ሄደውና ነገሮች ለምሳሌ ማስመሪያ የመጣው መጀመሪያ በማስተዋል ያስፈልጋል። ማስመሪያ ግን ትልቅ ነገር አድርገን ካየ ነው ለአንተ የት ጋር ነው ስራ ውስጥ ነው እንሄድበታል። መምህር ግርማ ይባላል። ሰዓሊ ነው፣ ጎበዝ ሰዓሊ ነው፣ መምህራችን ነው። እነዚህ ደግሞ በውሃ ቀለም የመቆራቸው ናቸው። ውሃ ቀለም ያው ትዕግስት ይጠይቃል። ከእርሳ አስቀድሎ የሚማሩት ስዕል ውስጥ በመማረው ማቴሪያል ቢኖር ትዕግስትን የሚማርበት አንዱ ማቴሪያል ቢኖር ውሃ ቀለም ነው። ለሁሉም ነገር ለሁሉም ሙያ ትዕግስት ያስፈልጋል። ስለዚህ ቀስ ብሎ ቀለሞቹ ሳይወፍሩ ሳይበዛ በዛን አይነት መንገድ የተሰራ ነው። በውሃ ቀለም መጀመሪያ ላይ የሰሯቸው ናቸው። ውሃ ቀለም የሚባሉ በውሃ እዚህ ጋር ከደብ እያየናቸው በተለያየ ፔሪድ የሰሯቸው ለእያንዳንዱ ተማሪ የሁሉም ተማሪ ስራ እንደየሰራው እንደብዛቱ እንደውጤቱ አመርቶ ነው የመጣው። ስለዚህ የከሌ ይሻላል የከሌ ይሻላል የሚባል ነገር የለም እና ራሳቸው ካላቸው ውስጥ የተሻለውን ነው አውጥተን ያመጣል። ለሁሉም ምንድነው ቦታ ተሰጥቷል። እኛ ግዴታ ጭምር አብዛኛውም ክፍል አለ የተለያዩ ተማሪዎች ይሰራሉ። ከሁለተኛ ክፍል መጠን ወደ ሶስተኛ ክፍል ሰርታችሁ ነው የቱን ያለ ከላይ ያለችዋ? እሺ ሌላስ? የት ለአንተ እሱ ነው? ረጃትን የት ላይ ጋ ያለው? ላይ በዚህ ነው። ያችኛ ጎበዝ አይደለህን? ያምራሉ እንዳለ ሰው እንኳን ለዚህ ቀን አበቃ። ሁለቱና ሶስቱ ያው እንግዲህ ዝናቡም እንጂ እንታን ዝናብ ነው ይስራ ያኔ ነው የሚመስለው ነው እንጂ አረ እኔ አልሰጠኝም። መደበኛ ነህ አለኝ ግርማ። ያንተ ስራ ይታ ያንተ ስራ ይታ እሱ አንተ እቺ ጸጉሯ እንትን ያለው ኦኬ አችኛዋ
አዎ አንተ እጅግን ያስተውቃል እጅግ ያስተውቃል ሌላ ልምበት እላይ ጋር ያለው ሳይክል ይስደግምሽ እይ ሞቆ አ አራት ነበር የሰጠው? አራት አምስት ይሄ ነው እንግዲህ የመማሪያ ክላሳችን የነበረው ሁለቱ ውስጥ የሚያያዙ የመማሪያ ክላስ ነበረ ዲጂታል ሲሆን ራሴ ካልቀረበለት የልጆች ይመስላል ይታለ አንቺ ያንቺ ይታ ያፈ ይታለ አንቺ አይሽ ይታ ላይቱ ነው ትንሽ እንደዚህ ማለት ነው እንዴ እና መስራ በደንብ ግን ታ እንዴት ነሽ? ለመጣ ጥሩ ጥያቄ። የት አለሽ? ላይትሻ ተቀሽው? የት? እስቲ ላይፎ አየች? አንድ ብቻ ነው የሚሰጠሽ? አንድ ጠፋ? በጨረታው ትብሽ የቱን ወደድኩ? የቱን ወደድኩ? ያ ሶሪ እንደማ Thank you.
ፈልጉ ነው። ወደ ቀጣይ ክፍል ብንሄደሻ እዛው መመለስ ይሻላል። ወደ እዛ ናምረን እንያሳለን። እንኳን ደህና መጣሽ። እንዴት ነው? እንዴት ነው? እህ የከሳ ተማሪያችን ነው። እንዴት ነው? አሁን ገና ይመጣ ዝናብ ደብዱ። ያምራል ዋተር ተነሱ። የሆነ እንትን በደንብ ለባይታሹ ታሹ መሰሉባት ይሁን ይበታታች በሰበስ ምን ነሽ?
የታለያይ ሰሚ የታለያይሽ አንሰጠሽ ውስጥ ነው ጎበዝ ነው ማለት ነው። እና ያ እንታይ ተማሪሽ እንዳል መችኛ ጭጮች ስለሆነ በጣም ጎበዝ ናቸው ማለት ነው። ያንቺ ስራ ነው ለማስተማር
መጥቶ ለልጆች ይሄዱ ተብሎ አይደለም። በቃ ክረምት ላይ ገንዘብ የደሱ ሞር ሲባል ይሄኛው ደግሞ ተጨማሪ ነው። ተጨማሪ ነው ይመስላል። ይችኛዋን ከውስል ተመስተስጥነት ቪዲዮ ነው የምታነሳት? ፎቶ ፎቶ ላንሳ ማንና አንድ ላይ እንነሳለን። የምር ክፍሉ ሲያተነሱ እንደ ተማሪዎቹ የሚኪያስን ስራ ነው እየሰሩ ያሉት። ሚኪያስ ጎበዝ ነው ሲሉ የሰማቸው ሞክሼ እኮ አንተ ስሜ ዋንዛ ይባላል። እዚህ የተገኘሁት ስራዎችን ለማሳየት እና እንዲሁም ተጨማሪ ስራዎችን በቀጣይ ለመስራት እንዲያግዘኝ ለመጀመሪያ ኤግዚቢሽን ስራዎችን ለማሳየት ነው እዚህ የመጣሁት። በመጀመሪያ ደረጃ ፈጣሪ ለማመስገን እፈልጋለሁ እዚህ ደረጃ ለመድረሴ። በሁለተኛ ደረጃ ደግሞ ቤተሰቦችን እና የተለያዩ ቅድም የሚያገኙ ሰዎች አሉ፣ ጓደኞችም፣ የአርት መምሮቼ እንዲሁም በተጨማሪ መንገዴ ሰዎች አሉ። እዚህ ደረጃ ለመድረሴ በጣም የማመሰግናቸው። ስዕልን ከድሮ ጀምሮ ነበር የምሰራው። ምናልባት ከሰባት ዓመት ጀምሮ ነበር የምሰራው። እያዳበርኩ የመጣሁት 12ኛ ክፍል ከደቦ ጀምሮ ቤዚክ ቴክኒኮችን እዚህ አርት ስኩል አዲስ ነው ከገባሁ በኋላ ፕሮፖርሽን እንዲሁም የተለያዩ ነገሮችን ለማወቅ ችያለሁ። በስዕሉ ደረጃ እንኳን ገና ነኝ ብዬ ባስብም፣ ግን ደግሞ እየቀጠልኩበትና እየመጣሁበት እንደመጣ ቃቢላ ተስፋ ነገረ ጻፈር ተውታኩ።